ጌም ቲዮሪ እንደዚህ በፔኦፍ ማትሪክስ ወይንም ደግሞ በቴብል ከተሰጠን ዶሚናንት ስትራቴጂውን ናሽ ኢኩሊብሪየም መስራት በጣም ቀላል ነው ግን በወርድ ፕሮብሌም ቢሰጠን እንደዚህ አይነት በወርድ ፕሮብሌም ወይም ደግሞ በኬዝ መልክ ቢሰጠን ከዚህ ፔኦፍ ማትሪክስ ማውጣት ዶሚናንት ስትራቴጂውን መስራት ናሽ ኢኩሊብሪየሙን መስራት ያስቸግር ይሆናል ሰላም እኔ ታከለ ነኝ በዛሬ ቪዲዮ የምናየው ጌም ቲዮሪ በወርድ ፕሮብሌም ቢሰጠን እንዴት በቀላሉ ፔኦፍ ማትሪክስ ማውጣት እንችላለን ከዛ ዶሚናንት ስትራቴጂ ለሁለቱም ፈርሞች ወይም ደግሞ ለሁለቱም ፕሌየሮች ማግኘት ይቻላል ከዛም ናሽ ኢኩሊብሪየም አይ ሚን እንዴት መፈለግ እንችላለን የሚለውን በቀላሉ እናያለን እስከ መጨረሻ ተከታተሉኝ ስለዚህ ለመስራት እንዲያመቸን ይሄኛውን ኬዝ ኮንሲደር እናድርግ ምንድነው የሚለው there are two firms ሁለት ፈርሞች አሉ ይላል firm 1 እና firm 2 each maximizing the feasibility of particular market የአንድን ማርኬት feasibility ወይም ደግሞ ቅድመ ጥናት ኤግዛማይን እያደረጉ ነው and each has to decide to produce and sell either chocolate or chewing gum ስለዚህ አሁን ያላቸው choose ወይም ደግሞ ያላቸው choice ምንድነው ቸኮሌትን ማምረትና መሸጥ and ሁለተኛው ደግሞ አማራጫቸው ቸኮሌትን ማምረትና I mean chewing gum ወይም ደግሞ ማስቲካን produce and sell ማድረግ ነው ደግሞ ማምረትና መሸጥ ነው so and the scenario አለ እዚህ ጋር ምን ይላል if both firms choose to produce and sell chocolate ሁለቱም ፈርሞች that means firm 1 እና firm 2 ቸኮሌትን ለማምረትና ለመሸጥ ቢስማሙ ወይም ደግሞ ቢመርጡ and then the firms will incur a loss amounting to 180 million and 200 million Birr respectively ይሄኛው respectively የሚያሳየን የመጀመሪያው ይሄ 180 million የምንለው በፔኦፍ ማትሪክስ በኋላ ያሳያችኋለሁ ኢንትሪ ነው የሚባለው ፈርስት ኢንትሪ ይሆናል ስለዚህ ይሄ ሎስ ለማን ነው ማለት ነው ለፈርም 1 ነው and 200 ሚሊዮን የሚለው ደግሞ ሁለተኛው ነው ለፈርም 2 ነው ማለት ነው ስለዚህ ሁለቱም ፈርሞች ፈርም 1 እና ፈርም 2 ቸኮሌትን ለማምረትና ለመሸጥ ቹዝ ካረጉ እንደሞ ከመረጡ ሁለቱም የሚያጡት ኢንከር የሚያደርጉት ሎስ ኤ ወይም ደግሞ ፈርም 1 180 ሚሊዮን ሎስ ኢንከር ያደርጋል and ፈርም 2 ደግሞ 200 ሚሊዮን ብር ያጣለው ደግሞ ይከስራል and በሌላኛው ሲናሪዮ ደግሞ if firm 1 decides to produce and sell chocolate firm 1 አሁን ቸኮሌትን ማምረትና መሸጥ ቢመርጥ ግን ፈርም 2 ደግሞ chewing gum ወይም ደግሞ ማስቲካ ማምረትና መሸጥ ቢመርጥ then the returns will be 120 ሚሊዮን የምን ለማን ነው ለፈርም 1 ነው and 220 ሚሊዮን ይሄ ደግሞ ለፈርም 2 ነው and however if both of them decide to produce and sell chewing gum አሁን ደግሞ በዚህኛው ሲናሪዮ በሶስተኛው ሲናሪዮ ሁለቱም ፈርሞች ፈርም 1 እና ፈርም 2 chewing gum ወይም ደግሞ ማስቲካ ማምረትና መሸጥ ዲሳይድ ባረጉ ወይም ደግሞ ቢመርጡ ሁለቱም ሎስ ያጋጥማቸዋል ያም ሎስ 160 ሚሊዮን ለፈርም 1 እና 200 ሚሊዮን ፈርም 2 ሉዝ ያረጋል ወይም ደግሞ ያጣል ይሄን ያህል ብር and finally if firm 1 produce and sell chewing gum አሁን ደግሞ ፈርም 1 ወይም ደግሞ የመጀመሪያው ፈርም ማስቲካን ማምረትና መሸጥ ቢመርጥና ፈርም 2 በተቃራኒው ደግሞ ቸኮሌትን ማምረትና መሸጥ ቢመርጠው ደግሞ ቹዝ ቢያረግ then their profits will be 160 million for firm 1 and 180 million for firm 2 respectively so based on this information answer the following questions የመጀመሪያው write the payoff matrix for this game ወተመልካቾቼ ስለዚህ እንደዚህ አይነት ወርድ ፕሮብለም ከተሰጣችሁ ለመስራት እንድቀልላችሁ መጀመሪያ ጊቨኖችን ማውጣት ነው ይሄን መጀመሪያ ማንበብ ያስፈልጋል አንድ ዙር ማንበብ then ከዚህ ሁለተኛ ዙር ንባብ ላይ ደግሞ ቴክኒካሊ የሆኑ ጊቨኖችን ማውጣት ቁጥሮቹ ፈርም 1 ፈርም 2 180 ሚሊዮን 200 ሚሊዮን የሚሏቸው ነገሮች በቀላሉ ማውጣት ነው now solutions ኤ ላይ የተጠየቀው payoff matrix for this game so payoff matrix እንደዚህ ያዘጋጃለሁኝ ይሄኛው የመጀመሪያው ሴል የሚለን ወይም ደግሞ የሚያሳየን if firm 1 and firm 2 or if both firms choose to produce and sell chocolate የሚያገኙት loss or they will incur
a loss of 180 million for firm 1 and firm 2 will incur a loss of 200 million እንደዚህ በቀይና ኔጌቲቭ ያደረኩት ሎስን ለማሳየት ነው። ለዚህ ደግሞ ነፃ የሆኑት ደግሞ ፕሮፊትን ነው የሚያሳዩት። and ይሄኛው ሴል ደግሞ የሚያሳይልን or this sale ይሄኛው ሴል will show us if firm 1 decide or choose to produce chocolate and if firm 2 chooses to produce and sell chewing gum, then firm 1 will get a profit of 120 million and firm 2 will get a profit of 220 million. And this sale shows that ደግሞ ይሄኛው ሴል የሚያሳይልን ሶስተኛው ሴል የሚያሳይልን if both firm 1 and firm 2 chooses to produce and sell chewing gum ሁለቱም ፈርሞች firm 1 እና firm 2 ማስቲካን ማምረትና መሸጥ ቢመርጡ then they will incur loss ይገጥማቸዋል። firm 1 ለምሳሌ 160 ሚሊዮን ሎስ ወይም ደግሞ ኪሳራ ይገጥመዋል and then firm 2 ደግሞ 200 ሚሊዮን ብር ኪሳራ ይገጥመዋል ወይም ደግሞ ሎስ ይገጥመዋል ማለት ነው በኬዙ መሰረት ወይም ደግሞ በወርድ ፕሮብሌሙ መሰረት። and ይሄኛው አራተኛው ሴል ደግሞ የሚያሳየን if firm 1 decides or choose to produce and sell chewing gum firm 1 ወይም ደግሞ አንደኛው ፕሮዲውሰራችን ማስቲካ ማምረትና መሸጥ መርጦ ግን firm 2 ሁለተኛው አምራቻችን ደግሞ ቸኮሌትን ፕሮዲውስ እና ሴል ማድረግ ወይም ደግሞ ማምረትና መሸጥ ቢመርጦ ወይም ደግሞ ቹዝ ቢያደርግ በዚህ ጌም then firm 1 will gain a profit of 160 million and firm 2 ደግሞ it will gain a profit of 180 million ያገኛል ማለት ነው። ስለዚህ ኤ ላይ ተጠየቅነውን ከዛ ወርድ ፕሮብሌም መጀመሪያ ማንበብ ነው። ከዛ ደግሞ እንደዚህ ሆነ ፔይ ኦፍ ማትሪክስ ወይም ደግሞ እንደዚህ ቴብል አዘጋጅቶ ማውጣት ነው ማለት ነው። እንደዚህ ነው ብዙውን ጊዜ የሚሰጠን እንደዚህ ሆኖ ነው ግን በወርድ ፕሮብሌም ሲሰጠን ደግሞ ትንሽ አስቸጋሪ ነው የሚሆነው። ያው ቀላል ነው ማንበብ ነው። ከዛ እንደዚህ ቴብሉን አዘጋጅቶ ኢንትሪዎቹን ማሙላት ነው። so all first entries are for firm 1 and all second entries are for firm 2 የመጀመሪያዎቹ ቫልዩዎች ለምሳሌ -180 120 -160 160 እነዚህ ለፈርም 1 ያሉት ፔይ ኦፎች ናቸው ደግሞ ሪተርንስ ናቸው። ሁለተኞቹ ደግሞ ሰከንድ ኢንትሪስ 200 220 200 አሁንም and 100 ለፈርም 2 ያሉት ሪተርኖች ወይም ደግሞ ፔይ ኦፍስ ናቸው ወይም ደግሞ አውትፑቶች ናቸው ማለት ነው። and እነዚህ ቫልዩዎቹ they are in millions በዚህ ለመጻፍ እዚህ ጋር ስለማይመቸኝ ነው 180 የሚለው 180 ሚሊዮን ለማለት ነው። so entries are in millions። ቢ ላይ ደግሞ ሚሊዮን does firm 1 has dominant strategy firm 1 ይሄኛው firm 1 dominant strategy አለው ወይ የሚለው እንሰራለን and how about firm 2 firm 2's dominant strategy አለው ወይ የሚለውን ለመስራት so here ምን እናደርጋለን ተጠየቅነው dominant strategy ነው dominant strategy now consider firm 1 consider እናርጋ now consider firm 1 now consider firm 1 and consider ምናረጋው firm 1 ነው under different assumptions of firm 2 under different or choices below of firm 2 so on firm 1 ነው consider የምናረጋው የመጀመሪያው assumption የሚሆነን እቺን አንድ ልበላት በሮማን ነበር if firm 2 የፈርም 1 ተቀናቃኝ ስለሆነ if firm 2 chooses to produce and sell chocolate ማምረትና መሸጥ choose ቢያደርግ then what will happen to firm 1 firm 1 will incur a loss of
ስንት ሚሊዮን will incur a loss of እዚህ ፈርስት ኢንትሪ ላይ ያለው ምንድነው ፈርምቷችን ቸኮሌት ማምረትና መሸጥ ዲሳይድ ቢያደርግ ቸኮሌት ማምረትና መሸጥ ዲሳይድ ቢያደርግ እዚህ ጋር and then firm 1 will incur a loss of 180 million ኔጌቲቭ በኔጌቲቭ ልጻፈው and ሌላው ደግሞ አማራጭ ያለው ለፈርም 1 will get a profit of how much እሱን ደግሞ በአራተኛው ኢንትሪ ላይ ባለው ማየት ይቻላል so አሁን ያወራን ያለነው ስለ first column ነው why because if firm 2 chooses to produce and sell chocolate and firm 2 ቸኮሌት ማምረትና መሸጥ በመርጥ what will happen to firm 1 የሚለው ነው ስለዚህ ይሄን ኮለም ነው ኮንሲደር የምናደርገው ማለት ነው የመጀመሪያው the same product firm 1 የሚያመርት ከሆነ ደግሞ ቸኮሌትን ማምረትና መሸጥ ከወሰነ then ሎስ ይገጥመዋል 180 ሚሊዮን and then ግን በተቀራኒው ደግሞ ፈርም 2 ቸኮሌት አመርታለውና ከዛም ይሸጣለው ብል በተቀራኒው ፈርም 1 ደግሞ ቺዩንግ ጋር ማስቲካ ማምረትና መሸጥ ከመረጠ ፕሮፊት ያገኛል ስንት 160 ሚሊዮን ያገኛል ማለት ነው ስለዚህ ፕላስ እዚህ ጋር ፕላስ 160 ሚሊዮን ነው then ምንድነው የምናደርገው ሁለቱንም ቫልዩዎች ኮምፔር ማድረግ ነው የተሻለው መውሰድ ነው so 160 is greater than negative 180 ስለዚህ በዚህኛው አሳምፕሽን ወይም ደግሞ በዚህኛው የፈርም 2 ቸኮሌት ቢያመርት ለፈርም 1 የሚሻለው ነገር ምንድነው is ማስቲካ መሸጥና ማስቲካ ማምረትና መሸጥ ነው so produce and sell ቺዩንግ ጋር ይሻለዋል ማለት ነው ለፈርም 1 ቺዩንግ ጋር አንዱ ነው እሺ ሁለተኛው አሳምፕሽን ደግሞ የሚሆነው ለፈርም 1 ነው ኮንሲደር ያደረግን ያለነው ሁለተኛው አሳምፕሽን if firm 2 ሁለተኛው ፈርማቸውን ደግሞ ፈርም 2 ማስቲካ ማምረትና መሸጥ ቢወስን እሱን ደግሞ በመርጠስ if firm 2 decides to produce and sell chewing gum what will happen to firm 1 that means ያወራው ያለው የትኛው ነው ማለት ነው if firm 2 chooses to produce and sell chewing gum firm 2 ማስቲካ ማምረትና መሸጥ ቢወስን then what will happen to firm 1 so firm 1 will gain a profit of 120 by producing different products that is chocolate so firm 1 will get a profit of 120 a profit of 120 million ያገኛል and then firm 1 will get or will incur a loss of 160 million by producing the same product that is chewing gum a loss of 160 so ይሄን ያወራውላችሁ ያለውት this column ይሄኛው column ነው ማለት ነው so if firm 2 chooses to produce and sell chewing gum then the effects on firm 1 are the first one firm 1 will get a profit of 120 million by producing and selling chocolate and firm 1 also will incur a loss of 160 million by producing the same product that is chewing gum so firm 2 chewing gum ከመረጠ then firm 1 ያን ተመሳሳይ product that is ማስቲካ የሚመርጥ ከሆነ ክሳራ ውስጥ ይገባል ማለት ነው የክሳራ አማውንቱ ደግሞ 160 ሚሊዮን ነው ደግሞ 160 ሚሊዮን ነው ማለት ነው and then compare ማድረግ ነው የተሻለው መውሰድ ነው ከዚህ የሚሻለን so 120 positive ነው is greater than negative 160
ስለዚህ አሁንም ለፈርም 1 የሚሻለው በዚህኛው አሰምሽን ምን ማድረግ ነው ዘን ቸኮሌትን ማምረት ነው ቸኮሌትን ይሄኛው ደግሞ ጋም ይባላል ተቀራኒ ፕሮዳክት ተቀራኒ ፕሮዳክትን ተቃራኒ ፕሮዳክትን ማምረት ነው የሚሻለው ስለዚህ በዚህኛው ሲናሪዮ ቸኮሌት የሚለው እንይዛለን ወይም ደግሞ ለፈርም 1 የሚሻለው ቸኮሌት ነው ቸኮሌት ማምረት ነው በዚህ አሰምሽን ቀድመን አለን አሁን ዶሚናንት ስትራቴጂ ልናወጣ ነው ሁለት አሰምሽን ገባን ከዚህ ውጪ አይደም ስለዚህ ለፈርም 1 አሁን ዶሚናንት ስትራቴጂ አለ የለም የሚለውን ነገር ልንወስን ነው እሱን እንዴት እናደርጋለን ቅድም የወሰናቸው ውሳኔዎች መውሰድ ነው እዚህ ጋር ፕሮዲዩሰንት ሴል ቺንግ ጋር ምኑ ይሻላል ያለው በፈርስት አሰምሽን በሁለተኛው አሰምሽን ደግሞ ለፈርም 1 የሚጠቅመው ቸኮሌትን ማምረትና መሸጥ ነው ሁለቱም የተለያዩ ነገሮች ናቸው ሶ ዶሚናንት ስትራቴጂ ቴክኒኩ ምንድነው ዶሚናንት ስትራቴጂ ለመውሰድ ሁለት አሰምሽኖችን ከሰራን በኋላ ሁለቱም አሰምሽን ላይ ተመሳሳይ ነገር ካለ ለምሳሌ በዚህ ሴናሪዮ እንበልና ሁለቱም ለቺንግ ጋም ብንመርጠው ደግሞ ማስቲካ ማምረት በዚህኛውም ማስቲካ ማምረት በዚህኛውም ደግሞ ማስቲካ ማምረት ኦፕሽን ብንመርጥ ኖሮ ዶሚናንት ስትራቴጂ ለፈርም 1 የሚሆነው ምንድነው ማለት ነው ፕሮዲዩስ ኤንድ ሴል ቺንግ ጋም ማስቲካ ማምረትና መሸጥ ይሆናል ዶሚናንት ስትራቴጂ ግን በዚህ ኬዝ የመጀመሪያው አሰምሽን ማስቲካ ማምረትና መሸጥ ይሻላል እዚህኛው ላይ በሁለተኛው ኬዝ ደግሞ በሁለተኛው ሴናሪዮ ለፈርም 1 ደግሞ የሚጠቅመው ቸኮሌትን ማምረትና መሸጥ ነው ስለዚህ ሁለቱም የተለያዩ ነገሮች ናቸው so therefore we can conclude that firm 1 has no dominant strategy ስለዚህ ፈርም 1 has no dominant strategy የለውም ማለት ነው ሁለቱም ተመሳሳይ መሆን አለበት ዶሚናንት ስትራቴጂ ለመወሰን or a dominant strategy የምንለው optimal choice now consider firm 2ን ኮንሲደር እናርጋ አሁን ደግሞ የፈርም 1 አጨረስን so dominant strategy የለውም now consider firm 2ን ኮንሲደር እናርጋ የፈርም 2 ኮምፒታንት ማነው it is firm 1 so የመጀመሪያው assumption የሚሆነው if firm 1 decides or choose to produce if firm 1 to produce and sell chocolate ማምረትና መሸጥ ቢመርጥ firm 1 so then what will happen to firm 2 then firm 2 will incur a loss of how much 200 the second entries are for firm 2 so 200 million loss ያረጋል ማለት ነው a loss of 200 million በኔጌቲቭ ሌቭልስ loss መሆኑን በዚህ ሴም ፕሮዳክት ይሄ ቸኮሌትን በማምረት ነው እንግዲህ so ከዚህ ሴናሪዮ እና ኢን ጀነራል የምንረዳው ነገር ሁለቱም ፈርሞች ተመሳሳይ ፕሮዳክት ካመረቱ ሎስ ነው የሚገጥማቸው እንደሞ ኪሳራ ነው የሚገጥማቸው ግን አንዱ ሌላን አምርቶ ሌላኛው ደግሞ ሌላን የሚያመርት ከሆነ ፕሮፊት ነው የሚያገኙት ስለዚህ በዚህ ኬዝ if firm 1 choose to produce and sell if firm 1 choose to produce and sell chocolate then firm 2 will incur a loss of 200 million by producing the same product that is chocolate and another effect will be if firm 2 will get a profit of this one the second entry a profit of 220 million plus 220 million by producing different product or another product that is chewing gum by producing chewing gum ማስቲካ ማምረትና መሸጥ
ስለዚህ ኮምፔር ማድረግ ነው እንደለመድነው። so you have to choose the better one ከኔጌቲቭ 200 እና ከፖዚቲቭ 220 የሚሻለን plus 220 is greater than negative 200. That means, or the implication is that in this case, in this assumption, that is, if firm 2, I mean, if firm 1 chooses to produce and sell chocolate, then the optimal choice or the better strategy for firm 2 is to produce and sell the different product or other product, that is chewing gum. chewing gum የሚለውን እንይዛለን እዚህ ጋር chewing gum ይሻለዋል ማምረት። and ሁለተኛው assumption የሚሆነው እዚህ ጋር if firm 1 chooses to produce and sell chewing gum, produce and sell chewing gum። አሁን ደግሞ firm 1አችን ወይም ደግሞ የመጀመሪያው producer ማስቲካ ማምረትና መሸጥ ቢመርጥ then what will happen to firm 2? then firm 2 ይሄን ያልኳችሁ ያለው የት ነው ማለት ነው። if firm 2, I mean if firm 1 chooses to produce and sell chewing gum, that means the second row ነው ማለት ነው። ይሄ ኮንሲደር የምናደርገው አሁን ይሄኛውን row ነው። ምክንያቱም assumptionአችን if firm 1 chooses to produce and sell chewing gum, then what will happen to firm 2? then firm 2 will gain a profit of 180 million by producing another product, that is chocolate, and firm 2 will incur a loss of 200 million by producing the same product, that is chewing gum. ስለዚህ firm 2 will get a profit of 180 million, profit of plus 180 million by producing different product, that is chocolate በማምረት ይሄን profit ያገኛል። and then the second effect is that firm 2 will incur a loss of 200 million birr by producing and selling the same product, that is chewing gum. then a loss of negative 200 million by producing the same product, that is chewing gum. ስለዚህ መምረጥ ነው ከዚህ የተሻለው you have to choose the better one። ስለዚህ የትኛው ነው የሚሻለው? 100 positive 180 million is greater than negative 200, and the implication is that if firm 1 chooses to produce and sell chewing gum, and then the best strategy for firm 2 is to produce and sell the opposite or the other product, that is chocolate, producing chocolate. Now we decide whether firm 2 has dominant strategy or not. ስለዚህ ይሄን ዲሳይድ ለማድረግ እንደቀደሙ በሁለቱም ኢንሰፕሽን ተመሳሳይ ነገር ካለ ነው ዶሚናንት ስትራቴጂ አለ የምንለው። ግን ከተለያየ there is no dominant strategy. so ችን ጠቅላላ እናድርግ። የመጀመሪያው አሰምሽናችን የነበረው ለፈርም 2 if firm 1 produce and sell chocolate, then ለፈርም 2 ቤስት ስትራቴጂ ያልነው chewing gum ወይም ደግሞ ማስቲካ ማምረትና መሸጥ ነው። and ሁለተኛው አሰምሽናችን የነበረው ደግሞ if firm 1 chooses to produce and sell chewing gum, አሁን ደግሞ firm 1 ማስቲካ ማምረትና መሸጥ ቢመርጥ ለፈርም 2 ቤስት ስትራቴጂ የትኛው ነው? ተቃራኒውን ፕሮዳክት ማምረት ነው፣ that is chocolate ማምረትና መሸጥ ነው። ስለዚህ ሁለቱም ነገሮች የተለያዩ ናቸው። መጀመሪያው chewing gum and ሁለተኛው ደግሞ chocolate ነው። ስለዚህ ሁለቱም ነገሮች የተለያዩ ስለሆኑ therefore we can conclude that firm 2 has no dominant strategy. firm 2 has no dominant strategy.
ስትራቴጂ ኢን ዲስ ኬዝ ወይም ደግሞ በዚህ ወርድ ፕሮብሌም ወይም ደግሞ በዚህ ሴናሪዮ መሰረት በተሰጠኝ ጊቨን መሰረት ሁለቱም ፈርሞች ፈርም ዋንም ፈርም ቱም has no dominant strategy የላቸውም። እንደዚህ ይከሰታል። so not all games have dominant strategy for each player የሚለው ይሄን ይገልጻል ማለት ሁሉም ጌሞች እንደዚህ በጌም ቲዮሪ ሁሉም ጌሞች ዶሚናንት ስትራቴጂ የላቸውም። አንዳንዶቹ ደግሞ ዶሚናንት ስትራቴጂ ኖሯቸው ናሽ ኢኩሊብሪየም የማይኖራቸው ጌም ቲዮሪዎች አሉ ማለት ነው። አንዳንድ ጌሞች ደግሞ እንደዛውም ሁለት የሆነ ወይም ደግሞ ሁለትና ከዛ በላይ የሆነ ናሽ ኢኩሊብሪየም ሊኖራቸውም ይችላል። እንደዚህ ነው ችግሮቹ የጌም ቲዮሪ ችግሮች እነዚህ ናቸው። በሌላ ጊዜ ደግሞ ናሽ ኢኩሊብሪየም ሞር ሌላም በሌላ ተመሳሳይ በሌላ ጌም ወይም ደግሞ ይሄ ሚክስድ ስትራቴጂ የምንለው አለ። እሱም በሌላ ቪዲዮ የሚሰራ ነው የሚሆነው። አሁን እየሰራን ያለነው just a pure strategy ነው without assigning any probability። ወደፊት ግን በሌላ ቪዲዮ በሚክስድ ስትራቴጂ ወይም ደግሞ ኤክስፔክትድ ፕሮባቢሊቲን አሳይን በማድረግ የምንሰራው አለ ሚክስድ ስትራቴጂ ይባላል። እሱም በሌላ ጊዜ አሳያችኋለሁ። so አሁን ቢን ጨረሰን ማለት ነው። both firm 1 and firm 2 has no dominant strategy. so ሲ ላይ ደግሞ የተጠየቅነው ምንድነው ናሽ ኢኩሊብሪየም of this game under pure strategy ናሽ ኢኩሊብሪየም under pure strategy ለዚህ ኬዝ የተጠየቅነው ሌላኛው ጥያቄ ይሄ ነው። ናሽ ኢኩሊብሪየም under pure strategy ውድ ተመልካቾቼ ጥያቄው ነው ደግሞ ኬዝ ወርድ ፕሮብሌሙን በዲስክሪፕሽን ቦክስ ውስጥ ወይም ደግሞ ከቪዲዮ ስር የሚታዩት ዲስክሪፕሽን የሚል አለ። እሱን ከፍታችሁ ታያላችሁ። እዛ ጋር አስቀምጥላችኋለሁ። እዛ ሪፈር እያደረጋችሁ መስማትም ይቻላል። አሁን ክሮስ ሪፈር እያደረኩ ለማሳየት ስለሚያስቸግር ነው እንደዚህ አይነቱ ነው። ይሄን ማለት ነው። ይሄን እንዳለ ይሄን ኬዝ እስካሁን እየሰራን ያለነው በዚህ ኬዝ ነው ወይም ደግሞ በዚህ ወርድ ፕሮብሌም ነው። ይሄን እንዳለ በዲስክሪፕሽን ቦክስ ውስጥ አስቀምጥላችኋለሁ። ከዛ ሪፈር እያደረጋችሁ መከታተል ትችላላችሁ ማለት ነው። ሶስተኛ የተጠየቅነው ናሽ ኢኩሊብሪየም ነው። ናሽ ኢኩሊብሪየም ለመፈለግ ሾርት ከቶች አሉ ወይም ደግሞ ቲፖች አሉ። በቀላሉ ማግኘት ይቻላል። ብዙ ያስኬዳል ይሄ ናሽ ኢኩሊብሪየም የሚባለው ነገር ግን በቀላል እንዴት እንደምታገኙ ስቴፖቹን ደግሞ ሾርት ከቶቹን አሳያችኋለሁ። የመጀመሪያው ሾርት ከት የሚሆነው ኮንሲደር አሁን ከሮዎቹ እንጀምራለን። የመጀመሪያው ስቴፕ የሚሆነው ኮንሲደር ሾርት ከቶች ናቸው። እነዚህ ናሽ ኢኩሊብሪየም ለማግኘት በቀላል መንገዶች ናቸው። ኮንሲደር row 1 ወይም ደግሞ ፈርስት row ማለት ነው and look at second entries and underline on highest value ስለዚህ በዚህ መሰረት እንሄዳለን ማለት ነው። የመጀመሪያው ትሪክ ወይም ደግሞ የመጀመሪያው ሾርት ከት row 1ን ኮንሲደር እናደርጋለን። ከዛ ሰከንድ ኢንትሪዎችን እናያቸዋለን and then highest value ላይ አንደርላይን እናደርጋለን ማለት ነው። ወደዚህ እንመጣለን። ወደ ፔኦፍ ማትሪክሳችን እንምጣና አሁን በሌላ ቀለም ልጠቀም think this one is better። አሁን የመጀመሪያው ትሪክ ናሽ ኢኩሊብሪየም ለማግኘት የምንሄደው ከሮው ነው የምንጀምረው። ዜን ወደ ኮለም እናልፋለን። የመጀመሪያው ሮው ዲስ ሮው ይታያችኋል ብዬ አስባለሁ። row 1 or first row ኮንሲደር እናደርጋለን። always row ኮንሲደር ስታደርገው ደግሞ የሚታዩት ቫልዩ the second entries እነዚህ ሁለተኛው ኢንትሪ ደግሞ ለፈርም 2 ያሉት ፔኦፎች ናቸው። እነዚህን ነው ኮንሲደር ማድረግ ያለባችሁ። ከዚህ ምንድነው የምናደርገው? ፈርስት row ኮንሲደር እናደርጋለን and ሁለተኛውን ኢንትሪ እናያለን ማለት ሰከንድ ኢንትሪዎችን እናያለን። ዘን የተሻለው ላይ አንደርላይን እናደርጋለን ማለት ነው። ስለዚህ በዚህ ኬዝ 220 ፖዚቲቭ አለ፣ ኔጌቲቭ 200 አለ። ስለዚህ የሚሻለውን ደግሞ ግሬተር 1 የምንለው ፖዚቲቭ 220 ነው ማለት ነው። እሱ ላይ ሄደን አንደርላይን እናደርጋለን። ስለዚህ ቼን አንደርላይን ላክ
ቦታው ስለማይበቃ ነው። ያው አንደርላይን ይሄ ሰማያዊ የሚያሳያችሁ አንደርላይን እንዳረኩኝ ቁጥሩ አንደርላይን አረኩኝ። and then the second trick or the second shortcut is that now consider then consider row 2 ሁለተኛውን consider row 2 and look at second entries and underline on the highest value እንደቅድሙ ነው የምንሄደው። so second step ወይም ደግሞ second shortcut የሚሆነው consider row 2 ሁለተኛውን row consider እናደርጋለን and then row ሲሆን always second entry ነው የምናየው then highest value ካገኘን እሱ ላይ underline ማድረግ ነው። ስለዚህ ወደ payoff matrix እንሂድ። yes here second row ማለት ይሄ ነው then second entry ነው የምናየው that means 180 እና -200 compare እናደርጋለን which one is better ደግሞ የትኛው ነው greatest value ያለው እዚህ 180 is greater than -200 እሱ ላይ underline አረኩኝ ይሄም ይሄ underline አረኩኝ and then third step 3 የሚሆነው step 3 consider አሁን ደግሞ ወደ ኮለምን እናልፋለን consider first column consider እናደርጋለን and also column ሲሆን ደግሞ always first entry ነው የምንጠቀመው first entry and underline on the highest value highest value ላይ underline ማድረግ ነው highest value ወደ payoff matrix ጋር እንሂድ። አሁን ኮንሲደር የምናደርገው ኮለምን ነው ፈርስት ኮለምን ማለት ይሄ ነው ይሄ ኮለምን ማለት ነው ፈርስት ኮለምን and then always ኮለምን ሲሆን ደግሞ ኮንሲደር የምናደርጋቸው እነዚህን ፈርስት ኢንትሪዎችን ነው so we compare 160 with 180 አሁን የሚሻለን የትኛው ነው 160 is greater than -180 ስለዚህ 160 መረጥኩኝ ማለት ወይም ደግሞ አንደርላይን አደረኩኝ and then in the same fashion continue to column 2 the last step ይሄ ነው column 2 first entries compare ማድረግ and underline on highest value so the payoff matrix we need second column ነው second column ይሄ ማለት ነው second column ማለታችን ይሄ ነው so second column consider እናደርጋለን second column ይሄው and then consider first entries that means 120 እና 160 -116 consider እናደርጋለን ስለዚህ which one is greater positive 120 is greater than -160 ስለዚህ አሁን አንደርላይን የምናደርገው የትኛው ነው 120 ላይ አንደርላይን እናደርጋለን ማለት ነው ስለዚህ ጨረስን ማለት ነው 120 first okay 120 ላይ አንደርላይን እናደርጋለን ማለት ነው so አሁን ጨረስን ማለት ነው ስለዚህ አሁን ምን መርጠው ምንድነው ስለዚህ ከዚህ therefore choose this cell whose both entries are selected both entries are underlined ተማሪዎች አሁን ናሽ ኢኩሊብሪየም ለማግኘት ምንድነው የምናደርገው አንደርላይን ካረግናቸው ሁለቱም ኢንትሪዎች አንደርላይን የሆኑ ሴሎችን ማምረጥ ነው ስለዚህ በእኛ ኬዝ ይሄኛውም ሴል ሁለቱም ኢንትሪዎቹ አንደርላይን ተደርገዋል ይሄኛውም ሴል ሁለቱም ኢንትሪዎች አንደርላይን ተደርገዋል ስለዚህ መረጥናቸው ማለት ነው ስለዚህ ናሽ ኢኩሊብሪየም of this game will be what this cell and what this one
that means የመጀመሪያውን interpret ብናደርግ the Nash equilibrium of this game will be at the cell where firm 1 chooses to produce and sell chocolate and firm 2 chooses to produce and sell chewing gum, and also this game has a Nash equilibrium at the cell where firm 1 chooses to produce and sell chewing gum and firm 2 produces and sell chocolate. ስለዚህ ናሽ ኢኩሊብሪየም ከዚህ ጌም በቀላሉ የምንረዳው ለሁለቱም ፈርሞች ለፈርም 1ም ለፈርም 2ም የሚያዋጣቸው ስትራቴጂውን ደግሞ the best ስትራቴጂውን ደግሞ the best ኢኩሊብሪየም ላይ የሚደርሱት ተቃራኒ ፕሮዳክት በማምረት ነው ማለት ነው። ስለዚህ ይሄ ናሽ ኢኩሊብሪየም እሱ ነው የሚያሳይልን። ስለዚህ ምን ማለት ነው? ለምሳሌ ብገልጽላችሁ ፈርም 1 ቸኮሌት ማምረትና መሸጥ ከመረጠ ለፈርም 2 የሚሻለው ስትራቴጂ ሌላውን ፕሮዳክት ሳቲስ በዚህ ኬስ ቺውንጋውን ደግሞ ማስቲካን ማምረትና መሸጥ ይሻላል። ቤስት ስትራቴጂ የሚሆነው እሱ ነው። in the same fashion ፈርም 2 ቸኮሌትን ማምረትና መሸጥ ከፈለገው ደግሞ ቹዝ ካደረገው ከመረጠ ለፈርም 1 የሚሻለው ስትራቴጂ የዛን ፕሮዳክት ተቃራኒው ማምረትና መሸጥ ነው የሚሻለው ማለት ነው። በዚህ ኬስ ቺውንጋውን ደግሞ ማስቲካ በመርጥ ፕሮፊታብል ይሆናል። ግን ሁለቱም ፈርሞች ተመሳሳይ ፕሮዳክት ማምረትና መሸጥ ከመረጡ ሁለቱም they will incur loss ሁለቱም ይከስራሉ ማለት ነው። የሪያሊቲ ነው የሚያሳየው። ስለዚህ ኢንትሪዎቻችን አሁን በዚህ ኬዝ ኢንትሪዎቻችን ናሽ ኢኩሊብሪየም ያለበት ሴሎች 120 እና እንጻፋቸው 120 ያለበት ኢንትሪ እና ሁለተኛው ኢንትሪ ደግሞ ሁለተኛው ሴል አይ ሚን 160 and 180 ሚሊዮን ያለበት ነው ማለት ነው። 160 and 180 ሁለቱም ፖዚቲቭ ናቸው። ስለዚህ ፕሮፊት ያለበት ነው ማለት ነው። ስለዚህ ይሄን ናሽ ኢኩሊብሪየም በቀላሉ ታገኘ ማለት ነው። ለዚህ ጌም ናሽ ኢኩሊብሪየም አገኘን ማለት ነው። እና ተከታዮቼ የዛሬ ቪዲዮ እንን ይመስል ነበር። and በሚክስድ ስትራቴጂ ደግሞ ሌላ ቪዲዮ የሚሰራ ይሆናል። እስከዛ ይሄን ፔጅ እንግዲህ ወንድሞ ይሄን ቻናል ላይክ አድርጉልኝ፣ ለሌሎችም ደግሞ እንዲደርስ ሼር አድርጉልኝ፣ ቤተሰብም ሁኑልኝ፣ ሰብስክራይብ አድርጉልኝና ሌላውን ቪዲዮ በኖቲፊኬሽን እንዲመጣላችሁ ደግሞ ኖቲፊኬሽን ቡተኗን ኦል የምትሏን ሰሌክት አድርጉ። ወዳችኋለሁ። አመሰግናለሁ። ቻው